وسلم መጠጥ ጠጥተው ሰዎች ሲመጡ ግረፉት ብቻ ይላሉ እንጂ ሌላ ነገር አይደለም ለክቺ ጉዳይ ስትነገራቸው ኹጥባ ሚንበር ላይ ወጡ ምና ከናንተ ውስጥ አላህን ፈሪው ማለት እኔ ነኝ አለ አገባለሁ አለ እጾማለሁ አፈጥራለሁ እተኛለሁ ተነስቼ እሰግዳለሁ ስጋ መበላለሁ አለ فمن رغب عن سنتي فليس مني انا كان يفلق يا فغفغ سو كان يدلم ما كساتو قال هنا كما مو يفلق ابزنيو بدايوت اغراچ لا يمسرب سببو مندنو ود الدين لمتغات بلو نو يدلم سوج مسجد شات يقامو يحط بزي زمان درو مسجد ما نم شات يدفروم نبر درو اهو بالله بالزمان مسجد شات يزقام فوتوچ يتلققو نو ارلم ياوم كوني ارلم ننسباچو እነሱ ዲም ብለው ስለወሰዱት ረከቦቱ ማጨሻው ጫቱ አንስተው በሚዲያ ይለቁታል ይሄ ነው ነባሩ እስልምና ይላሉ እስልምናን ያፈረሱ እስልምና ከጠንቆላ ስራ ይጸዳል ጠንቋይ ነው አይደለም ከማጨሻ ከጀበና ከጫት ጋር ማይላቀቁ ጠንቋይ ነው አይደለም ነው ስለዚህ ዲኑን ለማፍረስ መጡ ምን ብለው አላህ ይወደናል ብለው አላህ ምን አስ እንደማይወዳቸው ሲናገር የሱ ውዴታ በምን እንደምትገኝ ሲናገር ቁል በላቸው አንተ ወይ አፍርስ እንኩንቱም ከሆናችሁ ተሐቡላህ እንደምትሉት የእውነት አላህን የምትወዱት ከሆነ ፈተቢዑኒ እኔን ተከተሉኝ በላቸው እኔ ልወዳቸው ምችለው አንተን ዱካ በዱካ ሲከተሉ ብቻ ነው ሳይቃረሙ ነው አለ ይሄን ካደረጉ ይሁቢብኩሙላህ አላህ ይወዳቸዋል እኛ እሱ መውደዳችን ነው የሚያሳስበው ወንድሞቼ ወይስ እሱ እኛን መውደዱ እሱ እኛን መውደዱ አረ ምክንያቱም እኛ እሱን እንወዳለን ብለን እሱን በሚገባው መልክ ላናመልከው እንችላለን ነገር ግን የሱ ውዴታ ይመጣ ዘንድ ነብዩ ባሳየው መንገድ ሰለላሁ ዐለይሂ ወሰለም ትሰራለህ የሱ ውዴታ ይረጋገጣል መቹ ውዴታ ብቻ ወይስፍር ለኩ ይምርላችኋል ዘኑበኩ ወንጀላችሁ والله الله غفور رحيم مهارينا عزاين فضيل ابن عياد يتبالو طلق علي من البرو سلزي علي مسوي عنديت نقر لانسا ود الدين كمقباتاتشو بفيت يتاووكو ليبا نبرو اگر يووكو صاحي موكو ميبالا لر شفتا من البر جفن ميال فكرة كفلت بدأم قلبي كمونو يتنسا اسقومو بيتشو مزرفي جل نبر سو بيت قبا بماتا لي سارك سيقبا سووكو ليلي تنسكو قرآنية كرونو عندت انكس حيوتون كيرتش ألم يعني للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ألم يعني للذين آمنوا لن نزيع لمن توقت الدرس منه أن تخشع قلوبهم لباتشو لتفراء كالله ودتوردوا قرآن موتوا بمكسكس لتفراء يا أمانوش لب الكرمتش من نسيبا لليبنت بقبابت بيت فلا كربا لچنجارا ليبنتو انتوا قطتا مكا غبا حرم غبا هيدو شيخ ادرغو يقرو سوتش ياكوتال فضيل ابن اياد ما يبال سعدي لا هيدو ابن كثير لا هيدو علو يبالو تفسير مزاجبت لاي فضيل هيم بلو فضيل هيم بلو عنديت انكس يسو هيوت كيرانيچ لزانو دعوا ميرغو سوتش كنسو تصفا مبرط مفصوم ليغني يغفار نبي صلى الله عليه وسلم من اين السوت محل يتلاقوا سوقو شركو انداله هو ككفر بلاي ماشي منجل باينور سيت لج تسطين بلا مريت قفره ان هيوتو تكبراله عندي اندين السوت نبروا ليلى تصيا في بحرياتهم وند وند كاسنيو نغروس عند يسون سيت ليلى سو سيقربت يفلق አይፈልግም አይሻ ምን ትላለች ረዲየላሁ ዐንሃ በማህይምነት ጊዜ ሲሰሩ ከነበሩ ጉዳዮች ውስጥ አለች አንድን ሴት 10 ወንዶች በአንድ አጋር ገብቶ ይገናኙዋት አለች ካረገዘች ስትወልድ ልጅ አዋቂ የሚባሉ ሰዎች አሉ 10 ሰዎች ይደረድሩና ያመጡ እንዲህ ያደረጉ ሰውየውንስ ያስተያዩ ይሄ አንተ ነው ብለው ይሰጡታል እንዲህ አይነት ከእንስሳ የዘቀቁ የነበሩ ሰዎች በላኢላሀ ኢለላህ ጠሯቸው በአኺራ ጠሯቸው ዛሬ ቁርአን ይነበብብና ባመት አንዴ ከተነገረ ሰው ይለወጣ ነገሩኝስ ነገሩኛ ሰው ባመት አንዴ ረመዳን ላይ ተነግሮት ህይወቱ ይለወጣ አባት በልጁ ላይ አንድ ነገር እንዲተውለት ከሺ ጊዜ በላይ ይመክራል አይመክርም እኛ በመካከላችን መመካከር የለም የእውነት ብንመካከር ነው ስንቱ ሰው ከገባበት መጥፎ መንገድ ይወጣ ነበር ዛሬ ግን ያለስካ ስለዋ ታክስ
በሊያ በሙሉሻ ይገባል ነው አይደል? ለምን ይበጥጨበት ታበሰው ሙድማ አጣጨናል። በራስ አየር ላይ ተንሳፈፈ። በቃ ተወና ትጫለው። በቃ ፒስ ፒስ። ዳይዎቹ አባቸው እንደዚህ ባይሉ ህዝቡን ትተውታል። የዳይ ስራው ምንድነው ንገሩ። ዳኢ የተባለበት ምክንያቱ ራሱ ምንድነው? አላህ ምን አለ? ወመን አህሰኑ አለ። ማን ነው ያማረሰው ዓለም ላይ ካሉ ሰዎች? ሚመን ዳአ ኢላላ ወደ አላህ ከተጣራ ሰው የበለጠ። እንግዲህ ዓለም ላይ ካሉ ስራዎች በጠቅላላ እዚህ ምድር ላይ ወደ አላህ መንገድ መጣራት ነው። አላህ ራሱን ያወደሰው ምን ሲል እሱን የመሰለ ሰው ማን አለ ወደ አላህ መንገድ የሚጣራ? ከአራት እና ከአምስት ዓመት በፊት ወርሃዊ ፕሮግራሞች የሚባሉ ነበሩ አይደል? በየመስጂዱ ታስታውሳላችሁ። አሁን ወርሃዊ ፕሮግራም አለ? ነገሩኛ ወንድሞቼ የለም። ስለዚህ አላህ ተያይዞ ቀጣል። ዳኢውንም ህዝቡንም አንድ ላይ ገረፈ። ተገረፍን አልተገረፍን? ቢያንስ የሃይማኖት ሰዎች ዲን አለን የሚሉ ሰዎች ሳምንታዊ በሳምንት ሁለት ቀን ከዛም አልፎ ወርሃዊ የሚባለው ተይዞ ህዝብ ካልተመከረ ይጠፋል አይጠፋም? ሼክ ሙሐመድ ወሊ ረሂመሁላህ ምን ይላሉ? ሰፊው ህዝብ ሰፊሁ ህዝብ ይላሉ። ሰፊው ህዝብ ማለት ሰፊህ ነው ማለት ሞኝ ነው። ካልመከርከው አያውቅም። ውዱም እንደሚያጠፋበት አያውቅም። ቶ ላይላህ ይለላሁ በየዕለቱ ግን ጠብተዋ ብትከሰትስ ኖሮ፣ በየቀኑ በኛ መሀል መመካከር ቢኖርስ ኖሮ፣ ሀዲት ቢነገርስ ኖሮ ሰዎች ካሉበት ጥፋት ይመለሱ ነበር። አሁን ረመዳንን እየጾሙ ሰላት ማይሰግዱ ሰዎች አሉ ይሉ፣ ይሄ ጥፋት የማን ነው? ተናገሩ። ጥፋቱ የማን ነው? የአስተማሪዎች እኮ ነው ጥፋት። ለምን? ለጾም ትልቅ ቦታ ሰጥተውታል። ስንተኛ አርካን ከመሆኑ ጋር አርካኑ ልእስላሚ ሐምሰቱን ሸሃደቱ አን ላኢላሃ ኢለላህ وأن محمد رسول الله وإقام الصلاة ولتنيانات وإيتاء الزكاة سوستنيانات وصوم رمضان رمضان أراتنيان صوموا ما يسجدوا سوچان سلزي كلب لنمكاكر لنمامار قدي لنا قولت تنجد أن ننكسر الله متاچو من سين فمن كان يرجو لقاء ربه فليعمل عملا صالحا فمن كان يهون صوت يرجو ميكجل لقاء ربه جيتين اجنان يالو بلو ميك الجلسو فليعمل يسرى عملا صالحا ملكام يهون انسرى يسرى عند سرى ملكام لبا لا يجلم نبي باسا يوت منقر صلى الله عليه وسلم سيسرى بچانا بچان يهونج ولا يشرك آقارا بعبادة ربه أحدا جيتاون بمملك ليدمو بفتصم عندنم أكاد ليدبلك أي قباوه سلو ديتاو سنورا عند باريا يا الله وديت على ما نيت ليش كذا دمي كبوا فليتنافسي متنافسون تشكدا دامي وتشكوا يهونو سوتش يتشاكونو موت ازنك تنور اللي ميمتا وندموتش عندي ريل استيت بالبيت الله يزنلت سموني هو الله يزنلت بلن انسانو بسبب نجار من عند عند بيت يسرى ميشط عدلم ريل استيت مالك من معناته 40 ሺህ ካሬ 50 ሺህ ካሬ ከመንዚ ሶስ ደስ እየሰራ ለሰው ከፋፍለ መሸጥ አንተ ባለብርህ አይደለ? ወጣ ከቤት በሰላም ወጣ ጧት ቁርሱን በልቶ 18 አደባባይ ጋር ሲደርስ ከላይ የመጣው መኪና ጭፍልቅ አድርጎት መኪናው ሬሳው እንደዛ እንዴ ነው ዘመን ላይ ያለው? ገና አይደለ? የመብራት ሊከፍሉ ባልና ሚስት በሄዱበት ጅማ አባ ጅፋር ጋር ሲደርሱ ሸረት ብሎ ባልየው እኮ ወደቀ። ጤና ጣቢያ ሲደርስ ሞተ። እንዲህ ወሬዎች እየሰማ ነው አለ። ኸይርም በፋችን ኸይር ነቢዩ ሰለላሁ አለይሂ ወሰለም ሰላት አሰገዱ። እንደተሰላመተ ሰውን ረጋግጠው ሄዱ በፍጥነት። ከዛ ምን አሉ? መጥተው ዳዕዋ አደረጉ። ከሰው የተሰጠችኝ ሰደቃ ነበረቻ ቶሎ ላድርሳት ብዬ ነዋል። አይደለም እኛ ኸይር ልናዘገኝ ወንድሞቼ። ዛሬ እኮ ዘካ ለመክፈል የሚጠየቀውን ጥያቄ እኮ እናንተ አትሰሩ። ዘካ ሊከፍሉ ምን ይላል? ትንሽ ብድር ገብታብኝ ነበርለ። ቆይ ብሩ ማለ ሁሉንም ቡድን ውሰዱ፣ ቁርአንና ሀዲስ እከተላለሁ ይላል። ማን በተረዳው መንገድ ስትለው እዛ ጋር ጥያቄ ይመጣል። ነቢዩ ሰለላሁ አለይሂ ወሰለም ሶሃባዎችን አስመልክቶ ምን አሉ? ኸይሩ ናሲ ቀርን፣ ከሰዎች ሁሉ ምርጥ ማለት እኔ ያለሁባቸው ናቸው። ማናቸው እነሱ? ሶሃባዎች ናቸው። ثم الذين يلونهم ከዛ ከነሱ ቀጥሎ ያሉት ثم الذين يلونهم ከዛ ከነሱ ቀጥሎ ያሉት አብዛኛው ሰው የሚያውቀው ነቢዩ ሰለላሁ አለይሂ ወሰለም
ለሳቸው አጋር መላካቸው ብቻ ነው ሰው የሚያቀርበው። ቁርአንን ግን የተማረ ሰው ምን ያቃል? ከመፈጠራቸው በፊት ተውራትና ኢንጂል ላይ ስለነሱ ተነግሯል። አላህ ምን አለ? محمد رسول الله محمد እኮ ያላህ መልእክተኛ ነው። والذين معه كسغكو ابروت يالوتكو انما صحابوچ اشداء على الكفار رحماء بينهم بكحدي الله برتو ناتشو ارس بارس دمو متزازنو ناتشو تراو تملكتاچو الله ركعا سجدا يبتغون فضلا من الله ورضوانا سيسجدو سيكون بسكو حليتا ياچو الله منن فلغو يالهن وديتانا شروتاو سيماهم في وجوههم من اثر السجود كسجود يتنسى فيتوቻቸው ላይ ملكት አለ ذلك يمجلጫቸው እኮ مثلهم في التوراة التوراة ላይ የተገለጸው ባህሪያቸው ነው ይሄው ሳይፈጠሩ ገና እዚህ ምድር ላይ ሳይመጡ التوراة ማለት መቼ ወረደው ሙሳ ላይ ወረደው ነው አይደል انجيلስ ማለት عيسى ላይ ወረደ በኢሳና በነብዩ صلى الله عليه وسلم ማለት የስንት ዓመት ልዩነት አለ የ600 ዓመት ልዩነት አለ ከዚህ ሁሉ አመት በፊት ገና እዚህ ምድር ላይ ሳይመጡ ስለነሱ ተገልጿል። አላህ ምን አለ? ወመثلሁም ፊል ኢንጂል ብሎ እስከ አንቀጹ መጨረሻ ድረስ። ስለዚህ ሶሃባዎችን በግድ ልንከተላቸው ይገባል ያላህን ወዴታ ከፈለገ። ሶሃባዎች ምርኛ ሰዎች ነበሩ። አላህ ራሱ አረጋግጦላቸው እንደወደዳቸው። ስላንድ ክስተት ላንሳላችሁ። የሁድ ጦርነት ላይ ወጡ። አንዲት ስተት ተፈጠረ። 70 ሶሃባዎች ሞቱ። ክስተቱ ለንሰው ነብዩ ሰለላሁ ዐለይሂ ወሰለም ጦርነት በስትራቴጂ የሚከድ ነውና እገሌ ገሌ ገሌ የምትባሉ ሰዎች እናንተ ቀስተኞቻችን ናችሁ ከዚህ ተራራ እንዳትወርዱ ቀስት ከላይ ተወረውራላችሁ አሞራ መጥቶ ሲበላን እንኳን ብታዩ ወረዱ ሳትባሉ እንዳትወርዱዋል የመጀመሪያው የጦርነት ክፍል ላይ ሶሃባዎች አሸነፉ እዛ ላይ የተመደቡት ሶሃባዎች የጦር ምርኮ እየተከፋፈለ ነው ብለው ጦርነቱ ሳይያልቅ ወረዱ ለምን የመጀመሪያው ክፍለ ጊዜ ላይ አሸንፈዋል አላሸነፉም ሶሃባዎች አሸንፈዋል ብለው ሲወርዱ ኻሊድ ኢብኑ ወሊድ رضی الله عنه በዛ ሰዓት አልሰለመም ነበር ኃይለኛ ጦር አዋቂ ነው በጀርባ በኩል ዞሩ መጥቶ ሐምዛና ሌሎች ሶሃባዎች ተገለው አንድ ላይ 70 ሶሃባ ተገደሉ በዚህ ስተት የተነሳ ከዛ ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ገብተው ጦርነቱን ባንዲራውን ይዘው አሸነፉ ከዛ በኋላ በዚህ ድካም በዚህ ቁስል 70 ሶሃባ አጥተው በዚህ ሁኔታ ላይ ባሉበት አላህ ጂሃድን አዘዘ ወጡ አላቸው አሁን በዛ ሰዓት አንድ ሶሃባ ወደ ኋላ አለ ወደ ፊት ሄዱ እየሄዱ ያለ ሙናፊቆቹ ምን ይሏቸዋል الذين قال لهم الناس لنذاقوا ሰዎች ያሏቸው ናቸው በዚህ ድካማቸው ሆነው ان الناس قد جمعوا لكم ሙሽሪኮች እኮ ተሰብስበውላችኋል ያልከላችኋል ይቅርባችሁ አትሂዱ ባሏቸው ጊዜ ፈخشوهم ፍሯቸው ባሉ ጊዜ ፈዛደቁም ኢማን ወጡ ያላቸው ማን አላህ አይደለ ትዛዙን ያስተላልፉት ማን ናቸው ነብዩ ሰለላሁ ዐለይሂ ወሰለም ለዛ ትዛዝ ቆስለው ደክመው 20 ኪሎ ሜትር ወደ መዲና ነው ወጡት ልብበል በረሃ ወጡ ፈዛደሁም ጨመረላቸው ኢማንን እምነትን ጨመረላቸው وقال قالوا نسو حسبنا الله بالله لا يتمكن ونعم الوكيل ملينيا يا مارا متقيا نوا فانقلب تملسوا على الله بنعمه بتقى من الله كالله بهون تقى تملسوا وفضل بجروتهم تملسوا لم يمسسهم سوء انت تطفوا نجر ساينكاتهم الله من ادرغو ጣላቶች ልብ ላይ ፍርሃትን ለቀቀባቸው የመካ ሙሽሪኮች ተነስተው ወደ መካ ሄዱ ዑለማዎች ምን ይላሉ ሙሉ የغزዋ አጅር ተጻፈላቸው ወጡ ተብለው ስለወጡ እንጂ ጦርነት ገጥመዋል አላህ ምን አለ ወተባኡ ተከተሉ ቃለ ሪድዋን الله ያላህን ወዴታ ተከተሉ እንደዛ ደክመው አቅማችን ገና ነው እስቲ ትንሽ እናገግማለ አሉ ሚወድ ጌታ አለ አዟል ብለው ወጡ ወደ ጂሃድ በሁለት መለሳቸው አንድ ጣላቶቻቸውን አባሩ አጅር ሰጡ ምን ደሞ አረጋግጣላቸው ወተባኡ ተከተሉኩ ሪድዋን الله ያላህ ወዴታ ተከተሉ والله الله اكو ذو فضل عظيم يتعلق شروطه بالبيت ነው ሌላ ይሄንንም ያጠናከረልን ነብዩ ሰለላሁ ዐለይሂ ወሰለም ዑስማን ቢልካ
ይውቃ አድርገው ከሙሽሪኮች ጋር ውል እንዲዋዋልላቸው የተከበረ ሰው ስለነበረ ሙሽሪኮቹን ያከብሩታል። እሱም በላፉበት ምን ዜና ይደርሳቸው አለሳቸው ዑስማን ተገልሏል ቢል ዛፍ ስር ሆኖ 1400 ሶሃባ ሰበሰቡ። ቃል ግቡልኛል እስከም ግድል ድረስ ልንጋደልለት የዑስማን እንደምልና ነፃ ልናወጣ አላህ ምን አለ ገና ቃል እየገቡላቸው ቃል ገብተንልሃል እስከ ሞት ድረስ ልንፋለም ነው። አላህ ምን አለ ለቀዳ በእርግጥ ረዲየላህ አላህ ጎዶላቸው አለ አን المؤمنين ከአማኞች አለ 1400 ናቸው ልብበ ከ1400 አንድ ሙናፊቅ አልተገኘ። ይዩባይዑነከ አንተን ቃል በተጋቡ ጊዜ ተህተ ሸጀረቲ እዛ ፊቱ አስር ሆነው እጃቸውን ሰጥተው እስክንግድል ድረስ ብለው ቃል የገቡልህን እኮ ፈዓሊመ ማ ፊ ቁሉቢሂም ልባቸው ውስጥ ያለውን አውቋል። ንጹህ ንያ ነው ይዘው የመጡት እውነትም እስኪገደሉ ድረስ ሊጋደሉ መሆኑ። ፈአንዘለ ሰኪነተ ዓለይሂም በእነሱ ላይ እኮ መረጋጋትን አላህ አወረደ። ፈአሳበሁም ፈትሐን ቀሪባ በቅርብ ቀን ደግሞ የሚከፈት ዘመቻ አለ ኸይበር ማለት ነው። የእሱን ተስፋ ጥሎላቸዋል። ኸይበር ተከፈተች። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የኸይበር መከፈት አስመልክቶ ጃዕፈር ረዲየላሁ ዐንሁ በጣም የሚወዱት ያጎታቸው ልጅ ነው። ኢትዮጵያ ቆይቶ ከኢትዮጵያ ከስደቱ ሲመለስ ኸይበር በዛ ተከፍቶላቸዋል። ጃዕፈርም በዚያ ይተውታል። ምን አሉ በየትኛው ልደሰት አሉ በጃዕፈር መምጣት ወይንስ በኸይበር መከፈት አሉ ከአቅም በላይ ሆኖባቸው ማለት ነው። ይሄ ድል ከምንም አልተገኘም። ዑስማን ደግሞ እንደዚሁ ተገሏል ሲባሉ 1400ዎቹ ተስማምተው እስክንገደል ድረስ እነዚህን ሰዎች ሄደን ልንበቀል በማለታቸው የአላህ ባሪያዎች ሆይ ከሶሃባዎች ሁሉ ደግሞ በአርአያነቱ በቁንጮነቱ የተመሰከረለት አቡበክር ነው ረዲየላሁ ዐንሁ። የአላህን ውዴታ በመፈለግ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቢላል እኮ እየተሰቃየ ነው የሚል ቃል ብቻ አስተላለፉ። እነዛ አጋሪያን በረሃ ላይ አስተኝተው አሁን በብዛት እኛ ኢትዮጵያ ያለን ሰዎች በረሃ ምናምን ሲባል አናቀው ቀድሩን ማለት ነው። ኡምራ አላህ ወፍቆት ወይ ሀጅ ወፍቆት የሄደ ሰው ያየዋል። አረፋ ሜዳ ላይ ሰዎች ካለመቻላቸው የተነሳ በአንዴ ካፍንጫቸው ልክ ከብት ሲታረድ ደም እንደሚወጣው ይሄ የኡምራ ፎጦ አለ ደም በደም ሲሆን ታያለ። መሬት ላይ ለመቀመጥ ከላይ ያለውን ያወልቁትና ተጣጥፎ እሱ ላይ እንዲህ ሰው የሚቀመጠው ኪንታሮት ያለበትንም ባንዴው ነው የሚያበላቸው። በእግርህ ደግሞ ጫማ ጠፍቶብህ ጫማ ለመግዛት አስፋልት ተሻገረ እግርህ ሙሽልቅ ብሎ ባንዴው ውሃ ይዘል ይፈነዳል። እዚህ አገር ላይ ነበር ቢላልን አስተኝተው ሲቀጡት የነበረው። የአላህ መልክተኛ ለራሳቸው አቅመ ደካማ ናቸው። ቢላል እኮ የተቀጣ ነው አሉ። ወዲያውኑ አቡበክር እርምጃ ወሰደ። ሄደ ከዛው ነፃ ወጣው። ዑመር ምን ይላል? ቢላልን ሁሌ ባየ ቁጥር አቡበክር እኮ የእኛ ምርጥ ነው፣ ምርጣችንን ገዝቶ ነፃ ወጣልናል። አላህ አቡበክርን አስመልክቶ ምን አንቀጽ አወረደ? ፈአንዘርቱኩም ናረን ተለዛ ከሚለው ላንሳላችሁ፣ የምትንቀለቀልንም እሳት አስጠነቅቃችኋለሁ በላቸው። አንተ ነቢያችን ሆይ ሰለላሁ አለይሂ ወሰለም ላ የስለሃ ኢላ ልአሽቃ ከጠማማ በቀር እኮ ሌላ የማይገባት የሆነች እሳት ናት። ወሰዩጀነቡሃል አትቃ አላህም በጣም ፈሪው በእርግጥ የሆነው ሰው ግን ይርቃታል። ይሄ አንቀጽ የወረደው በአቡበክር ጉዳይ ነው። ማንን ነጻ ሲያወጣ? ቢላልን ነጻ ሲያወጣ እቺ አንቀጽ በሱ ላይ ወረደች። ዑለማዎች ምን ይላሉ? አቡበክር ከነቢያት ቀጥሎ ብቸኛ ቁጥር አንድ መሪው ሰው ለመሆኑ ከመጀመሪያዎቹ እስከ መጨረሻዎቹ ላሉት ህዝቦች ይቺ አንቀጽ ናት ማስረጃችን። ወሰዩጀነቡሃ ይራቃታል።